እንደምንዋላችሁ ደህና ዋላችሁ። የቲጂ ነኝ። በያላችሁበት ለሁላችሁም ሰላም እላችኋለሁ። በዚህ መሀል ሰብስክራይብ ላደረጋችሁ፣ ወደዚህ አዲስ ቻናል መጣችሁ ሰብስክራይብ አድርጉ። ሰብስክራይብ ላደረጋችሁ በጣም አመሰግናለሁ። አሁን ደግሞ የድንች ቀይ ወጥ ነው ይዤ የመጣሁት። ሶስት ቀይ ሽንኩርት አዘጋጅቻለሁ። ነጭ ሽንኩርት አለኝ፣ ሁለት ቲማቲም አለኝ። አብራችሁን ቆዩ። አሁን ሽንኩርቴን እለጠዋለሁ። አንዳንድ ጊዜ ምን እንሰራለን ከምንል እንደዚህ ደግሞ ለየት ያለ ነገር ደግሞ መስራት እንችላለን ማለት ነው። አሁን ሽንኩርቴን ልጨዋለሁ ያለሁት። አሁን ከትፌ ጥደዋለሁ። አንዳንዴ በተለይ እንደዚህ የፋሲካ ጊዜ ሲሆን ምን እንስራ ምናምን ብለን እናስባለን እና እንደዚህ ደግሞ ቀይ ወጥ ደግሞ ከፈለግን አልጫ ከፈለግን ደግሞ ቀይ ወጥ መስራት እንችላለን ማለት ነው። ሽንኩርቱ ከትፈዋለሁ። እዚህ መካከል ግን ሰብስክራይብ ላደረጋችሁ ሁሉ በጣም አመሰግናለሁ። አንዳንድ ጊዜ ደግሞ እንደዚህ አድርገን ቀያሪ ይሆንልናል። ምን እንሰራለን ከምንል አንዳንድ ጊዜ ድንችም እንደዚህ አድርገን መስራት እንችላለን ማለት ነው። ያው የፋሲካ እንደመሆኑ መጠን ያው ብዙ ሰው የሚጾም ሰው አለ፣ የማይጾምም ሊኖር ይችላል። ለሚጾም ሰው ግን እንደዚህ አድርጎ መስራት ይችላል ማለት ነው። ሽንኩርቱ በዛ አድርጌዋለሁ። ያው እንደ ቀይ ወጥ እንዲሆንልን በዛ ብሎ ማለት ነው። ሽንኩርቴን ጥጄዋለሁ ያለሁት ሽንኩርቱ እስከሚበስልልኝ ድረስ አብራችሁን ቆዩ። ያው ሁል ጊዜ ከተቻለ ቀይ ሽንኩርቱን ብንጠቀም ጥሩ ነው። አሁን ደግሞ ኦሊቭ ኦይል ነው የምጠቀመው። ብዙ ጊዜ ያው ለጤና ኦሊቭ ኦይል ጥሩ ነው ስለሚባል ኦሊቭ ኦይል ነው የምጠቀመው። ዘይት ጨምሬበታለሁ ያለሁት። አሁን ደግሞ ያው ቲማቲሙን ውሃ ላይ ጥጄዋለሁ፣ ጋዝ ላይ ማለት ነው፣ በቀላሉ እንዲላጥልኝ ማለት ነው። እዚህ ጋር ደግሞ ነጭ ሽንኩርት አዘጋጅቻለሁ ያለሁት። ያው ነጭ ሽንኩርት ደግሞ በጣም ነው የሚያጣፍጠው። ከማጣፈጡም ባሻገር ደግሞ ቴስትም ይሰጠዋል። በዛ ላይ ደግሞ ያው ነጭ ሽንኩርት ሁልጊዜ ለጤና ደግሞ ቆንጆ ነው። ሁልጊዜ ብንጠቀምም ጥሩ ነው። በተለይ አሁን ስቲል እኛ ጋር አሁን ቅዝቃዜ ነው ያለው። አሁን ያውም ክረምት የነበረበት ጊዜ ይወጣል እያልን እየጠበቅን መልሶ ደግሞ ወደ መቀዝቀዝ እየሄደ ነው ማለት ነው። እና አሁን ደግሞ ትንሽ በርበሬ ነገር አንዳንዴ ደስ ሲለን ደግሞ እንደዚህ አድርገን ደግሞ ስጋ ባይሆንም ድንች ደግሞ ልክ በስጋ አይነት እንደዚህ አድርገን መስራት እንችላለን ማለት ነው። ሞክሩት። እንደዚህ አድርጋችሁ አንዳንድ ጊዜ ደግሞ ለውጥ ይሆንልናል ማለት ነው። ምን እንሰራለን ብለን ከምናስብ እንደዚህ አድርገን ደግሞ መስራት እንችላለን ማለት ነው። የሽንኩርቱ እስከሚበስልልኝ ድረስ ድንቼን እልጠዋለሁ ማለት ነው። ከፈለግን ደግሞ ሁሉን ነገር ደግሞ ልጠን ከእንደገና ሽንኩርቱን መጣል እንችላለን። ያው ግን ጊዜ እንዲቆጥብልን በአንድ በኩል ጥደን በአንድ በኩል ደግሞ ሌላውን ደግሞ እንደዚህ አድርገን መስራት እንችላለን ማለት ነው። ሞክሩ፣ ቆንጆ ነው በጣም በጣም። ድንችን ወጥ ስሰራ የማስበው ምንድን ነው? አባቴን ነው። በህይወቴ የምወደው በጣም አባቴን በጣም ነው የምወደው እና ድንች ወጥ ሲሰራ በጣም ነበር የሚወደው ማለት ነው። ሁል ጊዜ ድንች ወጥ ስሰራ ማስበው አንዳንድ ጊዜ አባቴን ነው ትዝ የሚለኝ እና አሁንም ዛሬ እሱን ስሰራ እሱን እያሰብኩ ነበር እና ሁል ጊዜ አንዳንድ ነገር ስንሰራ የምናስታውሰው ሰው አለ ወይ? ቤተሰቦቻችንን ያው በዓልም ምንም ሲሆን ሁልጊዜ እናስታውሳቸዋለን በተለያየ አይነት አጋጣሚ ማለት ነው። አሁን ደግሞ ቲማቲሙን ደግሞ እንደዚህ ውሃ ላይ ጣድ ስናደርገው ደግሞ በቀላሉ ለመላጥ ይመቸናል፣ ሁለተኛም ለመክተፍም ይቀልልናል ማለት ነው። እንደዚህ አድርገን ማድረግ እንችላለን ማለት ነው። እኔ በያላችሁበት ባላቃችሁም ለሁላችሁም በያላችሁበት ሰላም ብያችኋለሁ። ሰላም ይብዛላችሁ። ሁላችንም በያለንበት ጸሎት እናድርግ። እግዚአብሔር የተሻለ ጊዜ ሰላምን በየሀገራችን እንዲያመጣልን ማለት ነው። ከሁሉ ነገር በላይ ሰላምና ፍቅር የበለጠ ነገር ነው እና እግዚአብሔር ሰላሙንና ፍቅሩን እንዲሰጠን በያለንበት ሁላችንም በየሃይማኖታችን ጸሎት እናድርግ።
እግዚአብሔር ሁሉንም ሰው ጸሎት አይነቅም። አሁን ያው ቲማቲሜ እንደዚህ አርጌ ከትፌዋለሁ ያለሁት እንደዚህ አርገን ምን የመሰለ ከቀይ ወጥ የበለጠ ከስጋ የበለጠ እንደዚህ አርገን ደግሞ ድንች ወጥ መስራት እንችላለን ማለት ነው። ያው ቀይ ሽንኩርት ነው። አሁን ነጭ ሽንኩርት አስገብቼበታለሁ። ያው ቀይ ሽንኩርት ብዙ ጊዜ ከተገኘ ያው ወጪ አለም ቀይና ቢጫ ነጭ ሽንኩርት አለ፣ ግን ከሆነ ቀዩ ነው ወጥ የሚያጣፍጠው እና ቀዩን ብንጠቀም የበለጠ ነው። አሁን ደግሞ ቲማቲሙን አስገባዋለሁ ማለት ነው። እስከሚቁላላልኝ እስከሚዋሃድልኝ ድረስ በደንብ ጠብቀዋለሁ ማለት ነው። እንደዚህ አድርገን ደግሞ አንዳንድ ጊዜ ደግሞ ለውጥ ይሆናል ማለት ነው። ለሁል ጊዜም ባይሆን ለውጥ ይሆናል። እንደዚህ አድርጌ ድንቹ ልጨዋለሁ ያለሁት። አሁን ሌላው ነገር እስከሚበስልልኝ እሱን ከታትፈዋለሁ ማለት ነው። እንደዚህ አድርጋችሁ አንዳንድ ጊዜ ደስ የሚለን ቀን አለ። አንዳንዴ አሁን እኔ ብዙ ጊዜ ሳይሆን አንዳንድ ጊዜ ደግሞ ደስ ይለኛል ድንች ማለት ነው። እንደዚህ አድርገን እንስራ ልላችሁ ብዬ ነው። አንዳንድ ጊዜ ምን ልስራ ምናምን እንላለን እና በተለይ አንዳንድ ጊዜ የምንሰራው ይጠፋብናል። ስራት ይቻላል። እንደዚህም አድርገን ደግሞ መስራት እንችላለን ማለት ነው። ደግሞ ቆንጆ ነው ቆንጆ ነው። በተለይ ወዲያው ወዲያው ቀይ ወጥ ምናምን ሲሆን ነው እንጂ ስጋ ምናምን ሲሆን ይቆያል። ቀይ ይሄ ድንች ምስር ምናምን ሲሆን ግን ትንሽ ትንሽ ካልሆነ ደግሞ ይሰለቻል ማለት ነው። እና እንደዚህ ለቅያር ይሆናል ማለት ነው። ድንቹን አጣጥቤ አስቀምጫዋለሁ ያለሁት ማለት ነው። አሁን ደግሞ በርበሬን አስገባለሁ። ያው በርበሬ ሁላችንም እንደየ ኮስተር ሲል ነው የምወደው እኔ ትንሽ ማለት ነው። አሁን ሁለት በመካከለኛ ጨርፋ አስገብቼበታለሁ ማለት ነው። እሱ ደግሞ በደንብ አርጎ እስኪ ዋሃደልኝ ድረስ ጠብቀዋለሁ። እንደምትወዱት እርግጠኛ ነኝ። ላይክ ሰብስክራይብ አድርጉት ያላችሁ። ሽንኩርቱ ይህንን ይመስላል ያለው። በደንብ አርጎ በስሎልኛል ያለው። ላይክ ሰብስክራይብ ማድረጋችሁን አትርሱ። ቤተሰቡን አዲስ ቪዲዮ ስለቅ እንዲደርሳችሁ ማለት ነው። ያው አንዳንድ ጊዜ ደግሞ እንደዚህ ያለ በውጭ ዓለም ደግሞ ስንኖር ደግሞ አንዳንዴ ደግሞ የሀገራችን ነገር ደግሞ ደስ ይለናል። አሁን ደግሞ ጨው አስገብቼበታለሁ። ያው ጨው ሁልጊዜ የሚበቃው አንዳንድ ሰው ጨው የሚበላል፣ አንዳንድ ጊዜ ደግሞ ጨው የማይበላል። አሁን ደግሞ ብላክ ፔፐር ማለት ነው፣ ቆንዶ በርበሬ አስገብቼበታለሁ ያለሁት። አሁን ሁሉንም ነገር ቅመምም እንደየምንወደው ማለት ነው የምናደርገው። ጨውም ደግሞ ያው ባይበዛ ይመረጣል። እንደፈለግነው መጠን እናደርግበታለን ማለት ነው። አሁን አድርጌዋለሁ። ይኸውላችሁ ይህን ይመስላል። ተቆላልቷል ያለው እንዲሁም እንዳለ ሊበላም እንደውም ይችላል። አሁን ድንቼን አስገባለሁ ማለት ነው። እኔ ብዙ ጊዜ አድሆ የሚለውን ድንች ነው የምጠቀመው። ብዙ ጊዜ እንትን አይልም፣ ምንድን ነው አይቦካም ድንቹ ስንሰራው እና እንዳለ መልኩን እንደያዘ ነው የሚወጣው። አንዳንድ ድንች ድስት ላይ ስናስገባ ቶሎ ብሎ ሙክክ ይላል። አድሆ የሚለውን ድንች ሞክሩት። እሱ ብዙ ጊዜ ስትሰሩት እንትን አያደርግም፣ አይፈርስም ቶሎ ማለት ነው እና መልኩን ይዞ ስለሆነ ቆንጆ ነው። እንደሱ ሞክሩት። እኔ እሱን ነው የምጠቀመው። አሁን ይኸውላችሁ ይህንን ነው የሚመስለው ድንቹ። ትንሽ በደንብ እስከሚዋሃድ ጠብቀዋለሁ። ትንሽ ውሃ ጠብ አድርጌ ብዙም ሲቀጥንም አልወድም። አሁን ትንሽ ውሃ ጠብ አድርጌበታለሁ። ሌላችሁ ሲያስታዩት ራሱ ያምራል ማለት ነው። አሁን መከለሻውን አድርጌበታለሁ ያለሁት። በቃ ከዚህ በኋላ ውሃ አላስገባበትም። እንደዚህ ሆኖ ደርሶልኛል ያለው ማለት ነው። ቆንጆ ሆኖ በስሎልኛል። አንዳንድ ጊዜ ደግሞ እንደዚህ አድርጉና ስሩ። በተለይ አንዳንድ ሰው ምስር የማይበላ ሰው አለ። ምስር ለማይበላ ሰው አሁን እንደዚህ አድርጎ ሰርቶ መብላት መጠቀም ይችላል ማለት ነው። አሁን ያው የሰራኋትን ደግሞ ልቀምሳት ነው ማለት ነው። እንደዚህ ሆነ ቆንጆ ሆኖ ቀይ ወጡን ሰርቼዋለሁ ያለው። ከፈለግም በእንጀራ ከፈለግም በዳቦ። አንድ ጊዜ እንጀራ የሌለበት አካባቢ ነበረ እና የምኖረው፣ ከዛ ወጥ ሰርቼ በዳቦ ብቻ ነበር የምበላው። በዳቦም አንዳንዴ እንጀራ የማይገኝበት አካባቢ በዳቦም እንጀራ ደግሞ ሳይኖርም በዳቦ መብላት እንችላለን ማለት ነው።
ከዛ ግን በቃ እንጀራ መጋገር አለብኝ ብዬ ወደ እንጀራ መጋገር ገባሁ ማለት ነው። ምክንያቱም እዚያ አካባቢ ስላልነበረ በኋላ እንጀራ መጋገር ጀመርኩ። አንዳንዴ ደግሞ በዳቦም ልንበላው እንችላለን። በዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። መልካም ቀን፣ ደህና ዋሉ። በሌላ ቪዲዮ እስከምንገናኝ ላይክ ሰብስክራይብ አድርጉ።